ሰላማችሁ ይብዛ። ይህንን ቪዲዮ በተለያየ ቦታ በተለያየ ሁኔታ በተለያየ ስፍራ ሆናችሁ ለምትመለከቱ ሁሉ እንዴት ናችሁ? ዛሬ ሩሃማ ከሼር ዋች ነው ቻናል። እንደገና በምታዩት ወይም ባያችሁ ታይርል መሰረት ያለውን ለመነጋገር በዚህ ያለን። ይህንን ቪዲዮ ለመጀመሪያ ጊዜ እያያችሁ ያላችሁ ሰዎች ካላችሁ ስሜ ሩሃማ እባላለሁ። ይህ ቻናል ሼር ዋች ነው የሚል ቻናል ነው። ማለት ምን ማለት ነው? እኔ የማውቀውን እንደዚህ በመሰለው መልካም የሆኑትን ነገሮች ሁሉ ወደ እናንተ እንዲህ በመሰለው ቪዲዮ ይዤላችሁ እመጣለሁኝ። ኢንትረስትድ የሚያደርጋችሁ ደግሞ ሰዎች ካላችሁ ሰብስክራይብ በማድረግ እንድትከታተሉ ይህን ቻናል ጋብዛለሁ። እናንተ ደግሞ በምታዩት ቪዲዮ ታይርልም ሆነ ርዕስም አስተያየትም ኮመንትም ሰጀሽንም ኤኒቲንግ ባያችሁት ነገር ላይ የእናንተን ሼር ዋች ዩ ነው የእናንተን አስተያየት ከታች በመጻፍ አብረን ቲምወርክ የምንሰራበት ቻናሌ ነው። እኔ ብቻም እየመጣው የምናገርበት ሳይሆን ሰዎች የኔን ቪዲዮ ያያሉ፣ በመውረድ ደግሞ የእናንተን ወርደው ብዙዎች ያነባሉ እና አብረን ህብረተሰቡን የምንረዳበት ነው። ስለዚህ ሰብስክራይብ በማድረግ ፋሚሊ ሁኑ። ወልከም፣ እናንተን ወልከም ማለት ፈልጋለሁ። በጽሁፍ ታች ወርጄ አዲስ መሆናችሁን ከታች ንገሩኝ። ተመልሳችሁ የመጣችሁ ሰብስክራይበሮቼ ቴንክ ዩ ሶ ማች፣ ላይክ ኦልዌይስ በጣም ነው የማመሰግናችሁ። ዛሬ ደግሞ እግዚአብሔር እንደገና ሌላ ጊዜን ሰጥቶናል ይሄንን ከእናንተ ጋር ለመከፋፈል ሳስብ በጣም ውስጤ በደስታ አለ። በዚህ ላይ ዲቴል እናወራለን። ከኔ ጋር አቆይ። ኦራይት፣ ተመልሼ እንደገና ወደ እናንተ መጥቻለሁኝ። ዛሬ የምንከፋፈለው ክፍል ስፔሲፊክ በመጽሐፍ ቅዱስ ይሄ ነው ብዬ ባልልም እኔ ከዚህ በፊት ያየሁት አንድ ስፔሲፊክ ዲቴይል የሆነ ራዕይ ነበር እና እሱን ነው የማካፈላችሁ። ይህም ደግሞ ምንድን ነው? ምክንያት በመንግስት ሰማያት አይገባም። ምክንያት መቼስ ይሄንን ስል ብዙ ነገር ወደ ማይንዳችሁ ይመጣል ብዬ ተስፋ አረጋለሁኝ። ብዙዎቻችን እየኖርን ያለነው የምናረገውን ነገር ሁሉ የምናረገው በምክንያት ነው። ለመስራት ምክንያት አለን፣ ላለመስራት ምክንያት አለን፣ ለማግባት ምክንያት አለን፣ ላለማግባት ምክንያት አለን። የምናረጋቸው የትኛውንም የህይወት ምዕራፎች ከምክንያት ጋር ተያይዘው የመጡ ናቸው። አንድ ነገር ስታረጉ ሰዎች ሲጠይቋችሁ ቀጥሎ የምትናገሩት ምክንያት ነው። አዳም እና ሔዋን ጋር ኃጢአትን ከሰሩ በኋላ እግዚአብሔር መጥቶ ስለምን ተደበቃችሁ ሲባሉ እዛ ጋራ የሰጡት ምክንያት ነው። የሰው ልጅ ሁል ጊዜ ራሱን ከበር የሚያደርግበት፣ ራሱን የሚሸፍንበት፣ ራሱን ነፃ የሚያወጣበት፣ ራሱን የሚያድንበት አንድ መደበቂያ ወይም አንድ መሸሸጊያ ወይም የሆነ እንደ ጦር የምንጠቀምበት እንደ ማምለጫ የምንጠቀምበት ምክንያት የሚባል ነገር በእያንዳንዳችን ውስጥ አለ። አንዳንድ ሰዎችን ጠጋ ብዬ ለምንድን ነው የምታጨሱት ብዬ ስጠይቃቸው በቃ ብዙ ያለፉበት የልጅነት ስቶሪያቸውን የነገሩኝ ሰዎች አሉ። ያለፉበት ህይወት አሁን ለማጨሳቸው ትክክለኛ ምክንያት እንደሆነ አድርገው የተናገሩ ሰዎች አሉ። የሆነ ነገር አድርገው ኃጢአትን የሚለማመዱ ሰዎች ስትጠይቋቸው ጠጋ ብላችሁ አንዳንዶች በቂ ነው ብለው አይደለም፣ ግን እንደ ብቃት ያላቸው ምክንያት በቂ እንደሆነ አድርገው ለሰዎችም ሊያሳምኑ ይፈልጋሉ። እነሱም አምነውበታል። ሰው ልጅ ሁል ጊዜ በምክንያት ይመላለሳል። ስለዚህ ሁሉም ምክንያት አንዳንድ ጊዜ ተቀባይነት አለው። ከስራ ስንቀር
የዶክተር ቦታ ሄደን የቀረንበትን የታመምንበትን ወረቀት ይዘን ስንሄድ ወደ ስራ ቦታ፣ ወደ ትምህርት ቤት፣ ወደ ተለያዩ ወረቀት ወደሚጠይቁን ሰዎች ተመልሰን ስንሄድ ያ ነገር የሚረዳን ፓርት አለ። ያ ወረቀት አይተው ኤክስኪውዝ ይደረግልናል ማለት ነው። ይሄ ፕሮባብሊ ለምድራዊ አሰራር እንጠቀምበት ይሆናል ምክንያት። ነገር ግን ይህንን ምክንያት አምጥተን በእግዚአብሔር መንግስት ላይ ስናየው፣ በመንግስቱ አሰራር ውስጥ የሰው ምክንያት በእግዚአብሔር ፊት እላፊን አያገኝም። ምናልባት አንዳንድ ምክንያቶቻችን ባሎቻችን ናቸው። ባሌ እንዲያርጎኝ፣ ሚስቴ እንዲያርጋኝ፣ ልጆቼ እንዲሆነው፣ እኔ ታምሜ በቃ በእንደዚህ አይነት ህይወት አልፌ ይሄንን ብለን እንጠራለን ምክንያት። እነዛ ነገሮች ይሄ እናንተ የምትሉት ምክንያት ሁሉ በመንግስቱ አያልፍም። ህመም ቢሆን፣ ባል ቢሆን፣ ሚስት ብትሆን፣ ዲቮርስ ቢሆን፣ ጽኑ ፈተና ቢሆን፣ የአገር ለውጥ ቢሆን፣ እናንተ መከራ የምትሉትን ሁሉ ጥሩት። ለምን እስኪናችን ከቆዳችን ላይ እንደዚህ አይላጥም? በብዙ መከራ ውስጥ እንኳን ብናልፍ ማለት ነው። እነዛ ሁሉ ነገር በእግዚአብሔር ፊት አያልፉም። እግዚአብሔር አይገባውም እያልኩ አይደለም። እሱ ከኃጢአት በቀር በሁሉ የተፈተነ ጌታ አለን። ምንሆነው ነገር እያንዳንዱ ነገር ይገባዋል፣ አንደርስታንድ ያደርጋል። ለምን በእግዚአብሔር ፊት ምክንያት አያልፍም? እሱን ፓርት ነው ዛሬ የማካፍላችሁ። አምስት ነገሮችን ሼር አረጋችኋለሁኝ። ይሄንን መንፈስ ቅዱስ ነው ያጫወተኝ። ከማንም ሰው አልተማርኩትም፣ ከማንም ሰው አልሰማሁትም። ስለዚህ ይህንን ስትሰሙ በማስተዋል ሆናችሁ ስሙኝ። ከአፌ ስለወጣ የሮሃማ ቃል አይደለም፣ የእግዚአብሔር ቃል ነው። ውሰዱት፣ አብላሉት። መንገዳችሁን ለመቀየር ምክንያት እንዲሆናችሁ ቃሉን መድቴት አድርጉት። ስለዚህ ምክንያት በእግዚአብሔር ፊት ካልቀረበ ምንም አይነት ምክንያት ልናመጣ አንችልም። መንፈሳዊ ህይወትን ላለመኖር፣ ጽድቅን ላለመኖር፣ ቅድስናን ላለመኖር በእነዚህ አምስት ምክንያቶች የእኛ ምክንያቶች ፌል ሆነዋል። ስለዚህ እነዚህን ነገሮች ሼር አረጋችኋለሁ። የመጀመሪያው ነገር ምክንያታችን የማይቀበልበት ምክንያት ህይወትን ላለመኖር በእግዚአብሔር ፊት ይሄ ነው ብለን የምናቀርበው ያ በዛ ባግ ውስጥ የምንጨምረው የመጀመሪያው ነገር ፌል የሚሆንበት ምክንያት የመጀመሪያው ልጁ ኢየሱስ ክርስቶስን ለእኛ ሰጥቶናል። አንድያ ልጁን የነበረውን እሱና እሱ ብቻ ነው እሱ ያለውን ልጁን በክብር የተቀመጠውን በምድር ያለውን ክብር ሁሉ ትቶ ስለኛ የእኛን ነፍስ ለማዳን ከጨለማ ብቻ አይደለም፣ ከድቅድቅ ጨለማ ወደሚደነቅ ብርሃን እኛን ለማፍለስ የእኛን ምክንያት አልፎ የመጣው ልጁ ኢየሱስ ክርስቶስ በእኛ መካከል አለ። ይህ ኃጢአተኝነትን ማንነትን ሁሉ ሽሮ ራሱን ሙሉ አድርጎ በእኛ ውስጥ የሚያኖር የክርስቶስ ኃይል ለእኛ እንዲሆን ተሰጥቶናል። ልጁ ኢየሱስ ክርስቶስ በስሙ ለሚያምኑት ሁሉ ልጆች የሆኑ ዘንድ የልጅነትን ስልጣን ይሰጥ ዘንድ ላመኑት ሁሉ የተገለጠ ልጁን ሰጥቶናል። ስለዚህ ምንም አይነት ባሌ እንዲያርጎኝ ነው በልጁ ይደራደራል እግዚአብሔር? አይደራደርም። ከሌ እንደዚህ ሆኖ ነው ይቅር ያላልኩበት ምክንያት እንደዚህ ሆኖ ነው የምትሉት ከልጁ አይበልጥም። ስለዚህ በእግዚአብሔር ፊት አይቀርብም የኛ ምክንያት። ሰው የመጀመሪያው ልጁ ኢየሱስ ክርስቶስን ስለሰጠን ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ አንድያ ልጁን ለዓለም ሰጥቷል። ስለዚህ በልጁ ምክንያት ያለን ምክንያቶችን የደረደርናቸውን ሁሉ ፌል ይሆንብናል። የመጀመሪያው። ሁለተኛው ሲናገር ምን አለ? ኢየሱስ ክርስቶስ ከተሰቀለ በኋላ ከተነሳ በኋላ ሊያርግ ሲል ምን አለ? እኔ እሄዳለሁ፣ ሰላሜን ተውላችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም አለ። ሰላሙን ተወልን ሰው ሁለተኛ ነው። ሰላሙን ሰጥቶናል ትቶልን ሄደው።
ሰው በምንም ህይወት ውስጥ ብንሆን በምንም መከራ ውስጥ ብንሆን ማንናወጥበትን የክርስቶስ ኢየሱስ የሆነውን ሰላም ሰጥቶናል። ይሄ ሰላም እኛን በምድር ነውጥ ውስጥ በብዙ ወጀብ ውስጥ በእረፍት መኖር የምንችልበትን ሰላም በእኛ ውስጥ እንዲያመጣ የተሰጠን ነገር ነው። አማኝ የሆንን ክርስቶስ አለን። አማኝ የሆንን ፍጹም የሆነ ሰላም አለን፣ እንደ ቃሉ የምንሄድ ከሆነ ማለት ነው። ስለዚህ የማይደራደርበት ሁለተኛ የተተወልን ሰላም ነው። በሶስተኛ ደረጃ ምን አለ? አጽናኙን መንፈስ ቅዱስ እልክላችኋለሁ፣ እሱ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ እኔ ያልኩትን ያስታውሳችኋል። አጽናኝ መሪ፣ በዚህ ምድር የት እንደምንሄድ እንኳን አናቅም። ግራ ቀኝ እንዴት ነው ሁሉም የሚለው የየራሱ የመጽሐፍ ቅዱስ አስተምሮት ወይ አለ። አሁን ፓንደሚክ በነበረ ጊዜ ኦኬ፣ ሁሉም ሰው በቤቱ ተዘግቷል፣ ቸርችም ተዘግቶ ነበረ። የነበረን የመንፈሳዊ ህይወት አስተማሪያችን ማ ነበረ? ከስብከት ባሻገር በጉድጓድ ውስጥ ተጥለን ምንም አይነት ሚዲያ የማናገኝበት መጽሐፍ ቅዱስ የማናገኝበት እንኳን ስፍራ ብንሆን እያንዳንዱን ክርስቶስ ያለውን ሁሉ ሊያስታውሰን የሚችል ብቃት ያለው መንፈስ ቅዱስን የሚባል ነገር ተሰጥቶናል። በሱ ሲልድ ነው የተደረግነው፣ በሱ ታትመናል ላንፈታ ማለት ነው። ስለዚህ በዚህ መንፈስ ቅዱስ አማካኝነት ማንኛውም የምናቀርበው ምክንያቶች በቂ አይደሉም። ይህ መንፈስ ቅዱስ ወደ እውነት ሁሉ ይመራል። ይህ መንፈስ ቅዱስን ምን ምክንያት ኖሮን ነው ምክንያት የምንሰጠው? መንፈስ ቅዱስ ሶስተኛ የማንደራደርበት ምክንያት የማናቀርብበት ምክንያት ቢኖር የመንፈስ ቅዱስ ከኛ ጋር አብሮነቱ ነው። በአራተኛ ደረጃ ጸጋው እኛ የማንችለውን በጣም እኛ ደካሞች ነን። በስጋ ሳለን መጸለይ ስጋ አይወድም፣ ቃል ማንበብ ስጋ አይወድም። ተኛ በሉት ስጋን እንጆይ አርግ በሉት ብላ ጠጣ በሉት ስጋን እንጆይ የሚያረገው እነሱን ነገሮች ናቸው። እና የስጋን ስራ ነው ስጋ እንጆይ የሚያረገው። ለዚህ ነው ስጋን በድካማችን ውስጥ ኃይሉን ሊገልጥ ጸጋውን ሰጠን። ስለዚህ አንዴ ጸጋ ካለ የሆነ ደጋግሞ የሚጨመር ጸጋ የለም። የመጣው ጸጋ ለሁሉ በቂ ነው። ስለዚህ ጸጋውን ሰጥቶናል። ጸጋዬ በድካምህ ይገለጣል አለ። ኃይልን በሚሰጠኝ በክርስቶስ በእርሱ ሁሉን እችላለሁ በጸጋው። ስለዚህ ይህ ጸጋ ብዙ ነገራችንን የሚቀይር ነው። እኛ ማንችለውን ሮዶች እንድንሄድ የሚያደርገን ጸጋ ነው። ዓለማዊ ምኞትን ያስክዳል። ይህ ጸጋ የማይገቡንን ነገሮች እንድናቆም የሚያደርገን ጸጋ ነው። በብርቱ ወጀብ ውስጥ ማዕበል ውስጥ በብርቱ ጽኑ በሆነ የህይወት ራፍ መንገዶች ላይ መቆም የምንችልበትን ፈርም የሆነ የእግዚአብሔርን ማንነት ህይወት ጸጋን መካፈል የምንችልበትን ነገር የሚለቅልን ጸጋው አለ ከኛ ጋራ። ስለዚህ በአራተኛ ደረጃ እግዚአብሔር በጸጋው አይደራደርም፣ በሰጠው ስጦታ አይጸጸትም። ግን ያንን ጸጋ የመጠቀም መብት አለን። በአራተኛ በአምስተኛ ደረጃ በኃጢአት ከኃጢአት በቀር በነገር ሁሉ የተፈተነ ሊቀ ካህን በሰማይ አለን። ስለ አንቺና ስለ እኔ ስለ አንተና ስለ እኔ የሚማልድ በአብ ቀኝ አለን። ኃጢአታችንን ሁሉ ብንናዘዝ በስሙ ይቅር ሊለን የታመነ የትላንትና ታሪክ ሆኖ ያልቀረ ዛሬም ያለ የሚኖር ለዘላለም በእሱ ፊት ምንጮሆን ጩኸት ሊሰማ ሊያነጻን ሊያጥበን ሊቀድሰን እንደገና ክሊን አድርጎ ሊያቆመን የሚችል ሕያው የሆነ ማንነቱ በእንድአዝ እንደ ሊቀ ካህን ትልቅ ሊቀ ካህን ነው። እንደውም ሲለው የሚለው በዕብራውያን 4 ላይ ትልቅ ሊቀ ካህን አለን። ስለዚህ እነዚህን ነገሮች ይዘን ምን አይነት ምክንያት ይገባል? በሰማይ በአብ ፊት በወንበሩ በዙፋኑ ፊት
የጽድቅን ህይወት ላለመኖር ምን አይነት ህይወት፣ ምን አይነት ምክንያት ነው የምትሰጡት? እናታችሁን፣ አባታችሁን፣ ልጆቻችሁን በዙ ልጅ መጠበቅ፣ ቤት ቢዚ መሆን፣ ቢዚ ቢዚ፣ እነዚህ ሁሉ ነገሮች ጤናችሁ ነው? ምንድን ነው? ለዚህ ነው ጳውሎስ ሲናገር ምን አለ? ከክርስቶስ ፍቅር ምን ይለየናል? ሞት ነው? መከራ ነው? ለዚህ ነው እነዚህ ሁሉ ነገሮች በቃ ምክንያት አይሆኑም። ከፍቅሩ ሊለየን ምክንያት አይሆኑም። ከገባን እውነት ሊለየን ምክንያት አይሆንም። ከተሰጠን ህይወት ሊለየን ምክንያት አይሆንም። ስለዚህ ዛሬ እግዚአብሔር እየተናገረ በዚህ ጉባኤ፣ በዚህ መድረክ፣ በዚህ ዩቱብ አለ እያወራ አለ። እናንተ አሁን ከሰማችሁት ቃል የተነሳ ብፁዓን ናችሁ ይላችኋል። ዛሬ ይህንን ቃል ሰምታችኋል። ማንም ለእግዚአብሔር ሊፈርድ አልመጣም። ኢየሱስ ወደ ምድር በዓለም ላይ ሊፈርድ አልመጣም። ለዓለም አብሮ በዓለም ውስጥ ያሉትን ኃጥአንን አጽድቶ እሱ ቅዱስ አድርጎ በአብ ፊት ሊያቆም አቅምን ሊሰጥ ብርታትን ሊሰጥ ሰላምን ሊሰጥ መንፈስ ቅዱስን በውስጣችን አድርጎ ወደ እውነት ሁሉ ሊመራን ሊያጥበን ሊያጸዳ ሊያነጻን መጥቷል። ይህንን ክርስቶስን ጌታ ብትቀበሉት ህይወት ቢሆንላችሁ ብትፈልጉት፣ በተለይ ጌታን አውቃችሁ ባክስላይድ ያደረጋችሁ ሰዎች በጣም ዝም ብሎ ህይወትን የምትኖሩ ስሙን ታውቁታላችሁ። የሆነ የቀመሳችሁት ነገር አለ፣ ግን ከዛ እውነት ከአባቱ ቤት ወጥቶ ያ ልጅ የአሳማ ጠባቂ እንደሆነ በእንደዛ አይነት ህይወት የምትኖሩ ዛሬም እግዚአብሔር ጥሪን እያደረገ በዚህ መካከል አለ። ጌታን ፈልጉ፣ በህይወትም ትኖራላችሁ። ምንም አይነት ምክንያት በእግዚአብሔር ፊት አናቀርብም። ምንም ጥሩት፣ እሱ ሁሉ ምክንያት አያልፍም። በእግዚአብሔር ፊት ላለመጸለይ ምክንያት አይሆንም። ቃል ላለማንበብ ምክንያት አይሆንም። የተሰጠንን የጽድቅ ህይወት፣ የተሰጠንን አክሊል ላለማትረፍ ምክንያት አይሆንም። አንድ ለሰጠው አንድ አተረፈ፣ 50 ለሰጠው 50። እግዚአብሔር ትርፍ ከኛ ለእኛ በቂ ነው። ይሄ ልጄን ይመጥነዋል ብሎ የሰጠንን ህይወት ካላተረፍንበት አጉዳዮች እኛ ነን። ምንም አይነት ምክንያት የለም። በጥቂቱ አልታመንክም ስለዚህ ብሎ ወደሚቀጥለው ምዕራፍ እንዳያሸጋግረን በተሰጠን ልክ እንትጋ። ጌታ በቅርብ ይመጣል። እንንቃ። በራሳችን የምንሰራው ስራ አይደለም። የእሱ ቀሊል፣ የእሱ ሸክም ቀሊል ነው። የእሱን ነገር ነው የሚያሸክመን በእኛ ላይ። እሱን ሁሉ የሚያደርግ የጊዜ ሙሉ ብቃትን ሰጥቶን ነው ወደ ተከተሉኝ ሲለን የሆነ ግራ በገባው ነገር ውስጥ እሱ ራሱ ሳያውቀው የሚመራን መንገድ አይደለም። የሆነ አይነ ስውር አይነ ስውርን የሚመራው ምሪት አይደለም። በክርስቶስ ኢየሱስ ያለን ህይወት እሱ በምድር ኖሮት አሸንፎ በሄደው ህይወት ነው እኛ ሪፒት የምናረገው። እሱንም ደግሞ ብቻችንን ግራ እንዳይገባን በውስጣችን የተቀመጠ መንፈስ ቅዱስ አለ፣ ብቻውን የሚያወራ ሰባኪ የማያስፈልገው፣ መሪ የማያስፈልገው፣ አስተማሪ የማያስፈልገው፣ ዘማሪ የማያስፈልገው። ጌታ ደስ የሚለውን ማወቅ አለማወቅ የሆነ ግራማ ያጋባችሁ። በጣም የሚገርመኝ የክርስቶስን የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ይመረምራል ይህ መንፈስ ቅዱስ። ስለዚህ እሱ ነው በእኛ ውስጥ ያለው። ብሬክ ትሩ አድርገን መውጣት ያስፈልገናል። እሱ ስለኛ ይዋጋል። እኛ በፊቱ ከመጣን ይህን ነገር አቃተኝ፣ ጸጋህን እፈልጋለሁ፣ ይህን ነገር አቃተኝ፣ የመንፈስ ቅዱስ እገዛ ከኔ ጋር ይሁን፣ በዚህ ሁከት ውስጥ አለው፣ ሰላምህን ስጠኝ፣ በፊቱ ንስሐ ብትገቡ፣ ሊቀ ካህን ኢየሱስ በእኛ ውስጥ አለ። ስለዚህ ይህንን ነገር ፕሊስ ወስዳችሁ እናንተ ወደሚገባው ቦታ ላይ ፍሬ አፍሩበት። ይሄ አሁን የተናገርኩትን እኔን በጣም ቻሌንጅ አድርጎኛል። ካየሁት ረጅም ጊዜ ሆኖኛል። ምክንያቶቼን ወደ ጥግ እያረኩኝ ለመጸለይ አቅም እንኳን በጣም ማለት ነው እጆቼን አንስቼ
ጸጋህን እፈልጋለሁ ማለት ጀምሬያለሁ። ኃይልህን እፈልጋለሁ። በቃ ጠዋት ስነሳ አንዳንድ ጊዜ በእውነት ነው የምላችሁ፣ በጣም ለመጸለይ የሚጫጫነኝ ጊዜ አለ። በቃ እግዚአብሔር ሆይ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። መርቴት ነው ማረገው ቃሉን ያንን ጸጋ በቃ አይ ኒድ ኢት፣ ያለዛ አይሆንም። ስለዚህ መንፈሳዊ ህይወት በጣም ቀላል ነው፣ አልጋ ባልጋ ነው አልላችሁም። መንገዱ ጠባብ ነው፣ በጣም ጠባብ መንገድ ነው። እንጆ እያረጋችሁ እዛም እዛም የምትሄዱበት መንገድ አይደለም። በጣም ጠባብ መንገድ ነው። ምርጫን ይጠይቃል፣ ውሳኔን ይጠይቃል። እንደ ልባችን የምንፈነጭበት መንገድ አይደለም። በጣም በጥንቃቄ የምንራመድበት መንገድ ነው። ስለዚህ በዚህ ሁሉ ውስጥ ግን በጣም ደስ የሚል ጀርኒ ከመንፈስ ቅዱስ ጋር መጓዝ እንችላለን። ፈቃዳችንን እንስጠው። ምክንያታችንን ወዲያ አስጥሎ የጽድቅ ህይወት ያስኖረናል። የአሸናፊነት ህይወት ያስኖረናል። በእኛ ውስጥ ያለው ከዓለም ካለው ይበልጣል። በእኛ ውስጥ ያለው በሰማይ ካሉት ኃያላን ስልጣናት አለቆች ይበልጣል። በእኛ ውስጥ ያለው በውጭ እኮ አይደለም። ደውለን የሆነ መቼ ነው ማገኝ የምንለው ሩቅ መንገድ በዋጠን የምንሄደው እኮ ጌታ አይደለም ያለው፣ በእኛ ውስጥ ነው የሚኖረው። ስለዚህ እኔ በጣም ኢንካሬጅ ላረጋችሁ በዚህ መካከል አለሁኝ። የእግዚአብሔር ጸጋ ከኛ ጋር አለ። ይረዳናል፣ ያግዘናል። ፈቃዳችንን ብንሰጠው እሱ በእኛ ብዙ ይሰራል። ምክንያት በእግዚአብሔር ፊት አይቀርብም። ምክንያት በዙፋኑ ፊት አይቀርብም። ይሄንን ነው የዛሬ መልእክቴ። ከኔ ጋር ስለነበራችሁ በጣም አመሰግናለሁ። በዚህ ሀሳብ ላይ እናንተ በጥቅስ መንገድ መልቀቅ የምትፈልጉት ነገር ካለ ከታች አድርጉልኝ። አሁን የተከፋፈልነውን ነገሮች በሙሉ በጽሁፍ ከዲስክሪፕሽኑ ላይ አደርግላችኋለሁ። ቨርሶችን ሄዳችሁ ማንበብ ከፈለጋችሁ ወይም አሁን ያወራሁትን ነገር በጽሁፍ ማንበብ ከፈለጋችሁ ከታች አለ። እሱን በማንበብ ቃሎቹን መድቴት አድርጉ። እንበርታ፣ እንጽና። ይቺ ዓለም ታይታ እንደምትጠፋ እንደ ጤዛ ናት። እንደ ንፋስ ነው። ዋን ሰከንድ ነው። ነገ የለም። ግን በዚች አጭር ዘመን ውስጥ የማያሳፍርን ህይወት፣ የማናፍርበትን ህይወት። ይህንን ቃል አልሰማሁም ማለት አትችሉም። አሁን እየሰማችሁ ነው ያላችሁት። ስለዚህ ለዚህ እውነት እንኑር። ኢንካሬጅ አረጋችኋለሁ። ራሴን በዚህ ቃል አበረታለሁ። እኔም የወደቅኩኝ እንዳልገኝ ጸጋን በዚህ ቃል ላይ እለምናለሁ። በነገር ሁሉ እንድትበረቱ ይህ የእግዚአብሔር ፈቃድ ነው። በነገር ሁሉ እንድበረታ ይህ የእግዚአብሔር ፍጹም ፈቃዱ ነው። ከኔ ጋር ስለነበራችሁ አመሰግናለሁ። መልካም ጊዜ ይሆንላችሁ። ባይፈና